ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የኦርቢት ሚዲያ ተከታዮች ከኦርቢት ሚዲያ የሰዓቱን ዜና ይዘን ቀርበናል አብራችሁን ቆዩ ሳይስተምሩ ለፈተና ተዘጋጁ መባላቸው ለከፍተኛ ስጋት መዳረጋቸውን ተማሪዎች ገለጹ። የወላይታ ዞን ተማሪዎች ላለፉት 5 ወራት ከትምህርት ገበታ ውጪ ሆነው ቢቆዩም ለፈተና ተዘጋጁ መባላቸው ለከፍተኛ ስጋት እንደዳረጋቸው ገልጸዋል። ለኦርቢት ሚዲያ ቅሬታቸውን የገለጹ የወላይታ ዞን ተማሪዎች መምህራንን በገጠመው ችግር ምክንያት ሁለተኛ ሴሚስተር ትምህርት እስካሁን አለመጀመራቸውንም ጠቁመዋል። የዞኑ መንግስት በሁሉም ወረዳዎችና ከተማ አስተዳደሮች በሚገኙ የመንግስት ትምህርት ተቋማት ለሚያስተምሩ መምህራን ደሞዝ ባለመክፈሉ መምህራን ችግር ላይ ወድቀው የመማር ማስተማር ሂደቱን ለማቋረጥ መገደዳቸውን ገልጸዋል። በዚህም ምክንያት በመንግስት ትምህርት ቤት የሚማሩ ተማሪዎች ላለፉት 5 ወራት ከትምህርት ገበታ ውጪ ሆነው መቆየታቸውና ለዞን ለክልልና ለሀገር አቀፍ ፈተናዎች በቂ ዝግጅት ማድረግ አለመቻላቸውንም አስረድቷል። የዞኑ መንግስት የመምህራንን ችግር ቀርፎ የመማር ማስተማር ተግባሩን እንዲያስቀጥልና መምህራንና ተማሪዎችን ወደ ትምህርት ገበታ እንዲመልስ ተደጋጋሚ ጥያቄ በቤተሰቦቻቸው በኩል ቢቀርብለትም እስካሁን ፈጣንና ተገቢ ምላሽ አለመሰጠቱንም ተማሪዎች ገልጸዋል። ይህን ችግር የክልሉም ሆነ የፌደራል መንግስት የሚያውቁ ሆኖ ሳለ የዞኑ መንግስት ከነዚህ አካላት ጋር ተነጋግሮ የተቋረጠውን ትምህርት ማስቀጠልና ተማሪዎችን ለፈተና ማዘጋጀት ሲገባ ያላስተማራቸውን ተማሪዎች ለፈተና እንዲዘጋጁ የተላለፈው ጥሪ ቤተሰቦቻቸውና ተማሪዎችን ከፍተኛ ስጋት ላይ ጥሏል። በየደረጃው የሚገኙ ጉዳዩ የሚመለከ ከታቸው አካላት በተለይም የኢትዮጵያ ሰብአዊ መብት ኮሚሽን በጉዳዩ ዙሪያ ማጣራት አድርጎ እንዲያስቆም ማሳስበዋል። የሀዲያ ህዝብ መብት ተሟጋች መለሰ አብርሃም ከእስር ተፈቱ። ማዕከላዊ ኢትዮጵያ ክልል ተብሎ የተደራጀው የአስተዳደር መዋቅር የሀዲያ ህዝብ መብትና ጥቅም ሊያስከብር አይችልም በማለቱ ለወራት የታሰረው የዋቸሞ ዩኒቨርሲቲ መምህር መለሰ አብርሃም ከወራት እስራት በኋላ ተፈቷል። ከመለሰ አብርሃም በተጨማሪ የሀዲያ ሚዲያ ሀውዝ መስራች ሀቢብ ከድር የዚሁ ህገወጥ እስር ሰለባ ሲሆን ሚዲያ አቋቁሞ ለህዝብ መታገሉ እንደ ወንጀል ተቆጥሮበታል። ካለፈው ታህሳስ ወር ጀምሮ ለ6 ወራት ሀዲያ ማረሚያ ተቋም በግፍ ታስረው የቆዩት መለሰ አብርሃምና ሀቢብ ከድር ከሀዲያ ወጣቶች ካቢራ በማደራጀት የሀዲያ ህዝብ ከመዋቅር ጭቆና ነፃ እንዲወጣ ከረጅም ዓመታት ጀምሮ ሲታገሉ ቆይተዋል። የሀዲያ ዞን ዋና ከተማ የሆነችው ሆሳናን የአስተዳደርና የፖለቲካ መቀመጫ አድርጎ የተደራጀው ማዕከላዊ ኢትዮጵያ ክልል ከሀዲያ ህዝብ ፍላጎትና ከህገ መንግስቱ በተጻራሪ የሚደራ ጅናውና ተፈጻሚነት አይኖረውም ማለታቸው መለሰ አብርሃምን ጨምሮ ከ40 በላይ የሀዲያ ካቢራዎችን ለግፍ እስር ዳርጓል። የአዲስ አበባ ፖሊስ ኮሚሽን ኮሚሽነር በነበሩት አቶ እንዳሻው ጣሰው የሚመራው ማዕከላዊ ኢትዮጵያ ክልል ሀዲያ፣ ከምባታ፣ ስልጤ፣ ጉራጌ፣ ሀላባና የም ዞኖችን እንዲሁም ልዩ ወረዳዎችን አካቶ የተደራጀ ነው። በዚሁ ክልል ስር የሰደዱ የሰብአዊ ዲሞክራሲያዊ መብት ጥሰቶች፣ የሰራተኛ ደሞዝ ክልከላ፣ የዘፈቀደ እስር እና አካላዊ ጥቃት መበራከቱን የሰብአዊ መብት ኮሚሽን በተደጋጋሚ በሚያወጣቸው ሪፖርቶች ገልጾ መቆየቱ አይዘነጋም። ምክክር ኮሚሽኑ የአብይ ስልጣን ዘመን ለማራዘም እንደሚሰራ የኦሮሞ ምሁራንና ባለሙያዎች ማህበር ገለጹ። ከ83 በላይ አባላትን ፊርማ አሰባስበው በዛሬው ዕለት መግለጫ ባወጣው ኮሚሽኑን የወቀሰው ማህበራቱ የኮሚሽኑ አካሄድ ሀገሪቷን ለጥፋት ሊዳርግ የሚችል አደገኛ መሆኑን ገልጸዋል። ኮሚሽኑ ተቃዋሚ ፖለቲካ ፓርቲዎችን ሳያወያይ፣ ሳያሳትፍ፣ ነጻ፣ ገለልተኛ፣ አካታችና ተአማኒ ባለመሆኑና የገዢውን መንግስት የፖለቲካ ሴራ ይዞ የሚንቀሳቀስ መሆኑንም ማህበራቱ አስረድተዋል። ላለፉት 3 ዓመታት ምንም ሳይሰራ የሀገር ሀብትና ገንዘብ በከንቱ እያባከነ የሚገኘው ኮሚሽኑን ሀገሪቷ ውስጥ የሚንቀሳቀሰው ፖለቲካዊ ምስቅልቅል ላይ ቤንዚን የሚያርከፈክፍ ነውም ብለዋል። በመንግስት ጸጥታ ኃይሎች ንጹሐን በቦምብና በከባድ የጦር መሳሪያ እየተገደሉ፣ እየተፈናቀሉ፣ ፖለቲከኞች ታድነው እየታሰሩና እየተገደሉ ሀገራዊ ምክክር የተባለውን መንግስት በበላይነት እየመራ የኮ
የኮሚሽኑ ምክክር ሰላም ያመጣል ብሎ መጠበቅ ሞኝነት መሆኑን ማህበራቱ ጠቁመዋል። የኦሮሞ ፌደራላዊ ኮንግረስ እና የኦሮሞ ነጻነት ግንባር ጨምሮ በርካታ ፖለቲካ ፓርቲዎች እና በሺዎች የሚቆጠሩ ተቃዋሚዎች ፓርቲዎች ኮሚሽኑ ነጻ፣ ገለልተኛ፣ አካታች እና አሳታፊ እንዲሆን ተደጋጋሚ ጥያቄ ቢያቀርቡ መንግስት አሻፈረኝ ማለቱንም አስታውሰዋል። መንግስት ጣልቃ ገብነቱን እንዲያቆም በመጠየቁ ብቻ ባቴዮርጌሳን ጨምሮ በርካታ ፖለቲከኞችን ማሳደድና መግደል መጀመሩን፣ የከረዩ አባገዳዎችን ኮሬ ነገኛ በተባለው ቡድን ማስገደሉንና የጸጥታ ኃይሉን አሰማርቶ ዓለም አቀፍ ወንጀል መፈጸሙን ማህበራቱ አብራርተዋል። ስለሆነም መላ የኦሮሚያ ህዝብ ይህን እውነት በማወቅ ለኮሚሽኑ ድጋፍ እንዳይሰጥና ከጠቅላላው እንቅስቃሴ ራሱን እንዲያቅብ ማህበራቱ አሳስበዋል። በስተት የምክክር ኮሚሽኑ አካል የሆኑና በጋራ እየሰሩ የሚገኙ የኦሮሞ ተወላጆችም የጥፋት መንገድ የሆነውን የኮሚሽኑ አካሄድ በመረዳት እጃቸውን እንዲያስወጡና ታሪካዊ ተወቃሽ እንዳይሆኑ ጥሪ አቅርበዋል። የተለያዩ ክልሎች የተጣለው የእንቅስቃሴ ገደብ እንዲነሳ የኢትዮጵያ ሰብአዊ መብት ኮሚሽን አሳሰበ። ኮሚሽኑ ዛሬ ባወጣው አጭር ማሳሰቢያ ለ10 ወራት የቆየው የአስቸኳይ ጊዜ አዋጅ አተገባበር ጋር ተያይዞ በእስር የቆዩ ሰዎች ሊለቀቁ ይገባል ሲል አሳስበዋል። በአማራ ክልል በመንግስትና በታጣቂ ኃይሎች መካከል በሚካሄደው የትጥቅ ግጭት ምክንያት የሚኒስትሮች ምክር ቤት ከሐምሌ 28 ቀን 2015 ዓ.ም እስከ ጥር 2016 ዓ.ም ማብቂያ ድረስ የሚቆይ አስቸኳይ ጊዜ አዋጅ ታውጆ እንደነበረ ኮሚሽኑ አስታውሷል። በእነዚህም አዋጅ ወቅት በሺዎች የሚቆጠሩ የአማራ ተወላጆች፣ ፖለቲከኞች፣ ምሁራን እና ጋዜጠኞች ከክልሉና ከአዲስ አበባ በህገወጥ መንገድ ታፍሰው ታስረው ለከፍተኛ የመብት ጥሰት መጋለጣቸውንም የቀድሞ የኮሚሽን ሪፖርት ያመለክታል። ይህ አስቸኳይ ጊዜ አዋጅ ታውጆ እና በሺዎች የሚቆጠሩ ሰዎች ታስረውም የብልጽግናው አገዛዝ ክልሉን መቆጣጠር ባለመቻሉ እና ታጣቂ ኃይሉ ከፍተኛ ስጋት መደቀኑ ከጥር 24 ቀን 2016 ዓ.ም ጀምሮ ተግባራዊ የሚሆንና ለተጨማሪ 4 ወር የሚዘልቅ አስቸኳይ ጊዜ አዋጅ አውጥቷል። በተራዘመው አዋጅ ወቅትም በርካታ የአማራ ክልል አካባቢዎች በነጻነት የመንቀሳቀስ ገደብ ተጥሎ ህዝቡ ወጥቶ የመግባትና ሰርቶ የመኖር ህልውና አደጋ ላይ መውደቁንም የኮሚሽኑ ተደጋጋሚ ዘገባ አረጋግጧል። የአስቸኳይ ጊዜ አዋጁ አፈጻጸም በሰብአዊ መብት አያያዝ ላይ ያለውን ተጽዕኖ በተመለከተ ክትትልና ምርመራ ሲያደርግ የቆየ ሲሆን ከአዋጁ ትግበራ ጋር የተስተዋሉ ክፍተቶችንም መብት ጥሰቶችን የሚያመላክትና ምክረ ሀሳቦችን የያዘ ዘገባ ግንቦት 20 ቀን 2016 ዓ.ም ይፋ ማድረጉንም ገልጿል። ለአራት ወራት እንዲራዘም ጥር አጋማሽ ላይ የተወሰነው አስቸኳይ ጊዜ አዋጅ ግንቦት 26 ቀን 2016 ዓ.ም ያበቃ ሲሆን በአዋጁ ምክንያት በቁጥጥር ስር የዋሉ ግለሰቦች፣ ፖለቲከኞች፣ ምሁራን እና ጋዜጠኞች እስከዛሬ አለመለቀቃቸውንም ኮሚሽኑ ጠቁሟል። በዚሁ አዋጅ አተገባበር አውድ ውስጥ በእስር ላይ የቆዩ ሰዎች እንዲለቀቁ ማድረግን ጨምሮ ወደ መደበኛ የህግ አተገባበር ሂደት መመለስ እንደሚገባም ኮሚሽኑ አሳስቧል። እንዲሁም በተለያዩ የክልል አካባቢዎች የተጣሉ የእንቅስቃሴ ገደቦች እንዲነሱና ሌሎች ማህበራዊ አገልግሎቶች እንዲመለሱ የኢትዮጵያ ሰብአዊ መብት ኮሚሽን ጥሪ አቅርቧል። በሰሜን ኢትዮጵያ የነበረው የሰብአዊ ድጋፍ አሰጣጥ ስርዓታዊ ጉድለት እንደነበረው ሪፖርቱ አጋለጠ። በሰሜን ኢትዮጵያ ጦርነት ያስከተለውን አስከፊ ሰብአዊ ቀውስ ለተጎዱት የተደረገውን የሰብአዊ እርዳታ አሰጣጥ ሂደት ቅንጅት የጎደለ መሆኑ ታውቋል። የሰብአዊ እርዳታ አሰጣጥ ሂደት ስርዓታዊ ውድቀት የገጠመው እንደነበረ የተጋለጠው በዚሁ ሳምንት እንደ አውሮፓውያኑ አቆጣጠር ሰኔ 3 2024 ዓ.ም በወጣው የግምገማ ሪፖርት መሆኑን የተባበሩት መንግስታት ምንጮች ገልጸዋል። እንደ ምንጮቹ ከሆነ ግምገማው ያተኮረው ከህዳር 2020 እስከ ሚያዝያ 2023 ባለው ጊዜ ውስጥ በትግራይ፣ በአፋር እና በአማራ ክልሎች በደረሰው ቀውስ የተደረገው የሰብአዊ እርዳታ ላይ ሲሆን የሰብአዊ እርዳታ አሰጣጥ ሂደቱ ስርዓታዊ ውድቀት የገጠመው እንደነበረም ድምዳሜ ላይ መድረሱን ምንጮች አሳውቀዋል። በተባበሩት መንግስታት ከሰብአዊ እርዳታ ማስተባበሪያ ቢሮ እንደ አውሮፓውያን አቆጣጠር ሰኔ
2024 በሰሜን ኢትዮጵያ ለተከሰተው ቀውስ ምላሽ ቅንጅታዊ የሰብአዊነት ግምገማ በሚል ርዕስ የወጣው ሪፖርት በሰብአዊ እርዳታ አሰጣጥ ረቶች ውስጥ ያጋጠመውን ቁልፍ ድክመቶችን አጋልጧል። የግምገማው ሪፖርት በተባበሩት መንግስታት ኤጀንሲዎች መካከል የጋራ ስትራቴጂና እቅድ እንዳልነበረና የሰብአዊ እርዳታ አሰጣጥ ሂደቱም ከሰብአዊ መሪዎች ጋር ያልተጣጣመ መሆኑንም ገልጿል። ችግሩ በተከሰተባቸው ክልሎች የተቸገሩ ሰዎች በቂ ሰብአዊ አገልግሎት እንዳላገኙም ሪፖርቱ ጠቁሟል። በሪፖርቱ ከተጋለጡት ዋና ዋና ችግሮች መካከል በእርዳታ ሰጪ ተቋማት በቂ የተቀናጀ ዝግጅት አለመደረግ፣ የኃይል ጥቃቶችን አሳንሶ ማየት፣ ለሰብአዊነት ከሚደረግ ጥበቃ ይልቅ ለምግብና ዋስትና ብቻ ከፍተኛ ትኩረት መስጠት እና የተቀናጀ ተደራሽነት ስትራቴጂ አለመኖሩም ይገኙበታል። በብሔራዊ ምክክር መሳተፍ ከእስር ለመፈታት እንደ ቅድመ ሁኔታ መቅረቡ ተነገረ። በብሔራዊ ምክክር መሳተፍ ለፖለቲካ እስረኞች ከእስር ለመፈታት ቅድመ ሁኔታ ሆኖ መቅረቡን ከታሳሪ ፖለቲከኞች አካባቢ የተገኘው መረጃ አመላከተ። ነሐሴ 2015 ዓ.ም በአማራ ክልል ተጥሎ የቆየውና የጊዜ ገደብ ዛሬ ከተጠናቀቀው የአስቸኳይ ጊዜ አዋጅ ጋር በተያያዘ በርካታ ፖለቲከኞች፣ ጋዜጠኞች፣ አክቲቪስቶች እና የሃይማኖት መሪዎች ታስረው መቆየታቸው ይታወሳል። ከነዚህም ታሳሪዎች መካከል 80 ያህሉ ዛሬ በፌደራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቀርበዋል። የብልጽግናው መንግስት ከእስረኞቹ መካከል 20 ሰዎችን ዛሬ የለቀቃቸው ሲሆን ለእስረኞች መፈታት ግን ቅድመ ሁኔታ ማስቀመጡም ታውቋል። የብልጽግናው ስርዓት ከእስር መፈታት ለሚፈልጉ የፖለቲካ እስረኞች ያስቀመጠው ቅድመ ሁኔታም በብሔራዊ ምክክር መሳተፍ የሚል መሆኑንም ከታሳሪዎች አካባቢ የተገኘው መረጃ ጠቁሟል። የህሊና እስረኞቹ በብሔራዊ ምክክር የሚሳተፉ ከሆነ ከእስር እንደሚለቀቁ፣ የማይስማሙ ከሆነ ግን በእስር እንደሚቀጥሉ እንደተነገራቸውም ታውቋል። የብሔራዊ ምክክር ኮሚሽኑ በሶስተኛ ወገን በኩል እስረኞቹን ማናገሩን ምንጮች ገልጸዋል። ይህ ምርጫ እስረኞቹን አጣብቅኝ ውስጥ የሚከት መሆኑን ምንጮች አመልክተው የብልጽግናው ስርዓት ብሔራዊ ምክክሩ ቅቡልነት ያለው ለማስመሰል በእስር ላይ ያሉ ፖለቲከኞች እንዲሳተፉ ለማድረግ በመሞከር ላይ መሆኑንም የኢትዮጵያ ህዝብ እንዲያውቅ ጠይቋል። ይህ በአማራ ክልል የፖለቲካ እስረኞች ላይ ተግባራዊ እየተደረገ ያለ በብሔራዊ ምክክር የመሳተፍ ቅድመ ሁኔታ በቀጣይ በኦሮሚያና በሌሎች ክልሎች የሚተገበር መሆኑንም ምንጮች አክለው ገልጸዋል። ለዛሬ ያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁና አመሰግናለን። ቻናላችንን ሰብስክራይብ፣ ላይክ፣ ሼር አድርጉ። እንዲሁም በየለቱ የምናሰናዳቸው ፕሮግራሞች በፍጥነት እንዲደርሳችሁ የደወል ምልክቷንም ተጫኑ። በያላችሁበት ሰላማችሁ ይብዛ።